ኮሮ ሰንሴ ተምዘግዛጊ ነገሮችን ሲመለከተም በጣም ይናደዳል። ኢቶናንም እነዚህን ተምዘግዛጊዎች ከየት እንደመጣ ጠየቀው። ነገር ግን ኢቶና ኮሮ ሰንሴን ችላ በማለት ማጥቃቱን ይቀጥላል። ኢቶና ኮሮ ሰንሴን ሊያሸንፈውም ሊገለውም ተቃርቧል። ነገር ግን ኮሮ ሰንሴ ተማሪዎቹ በሚጠቀሙበት ታራስ እንዴት ናችሁ? ተመለሰን ተገናኘን። ዛሬ ደግሞ 2015 ላይ የወጣውን አሳሲኔሽን ክላስሩምን አጋብዛችኋለሁ። ፊልሙ በጣም የሚያዝናና ፊልም ነው። እንደሚመቻችሁ ዘና ፈታ ረሃ እንደሚያደርጋችሁ ባለሙሉ ተስፋ ነኝ። አሁን ደግሞ የትናንትናው የዋጨታታ ማሸናፊ ማን እንደሆነ አንድ ላይ በድለኛ ማውጫው ላይ ምን ላይ ይሆናል? ትናንት በርካታ ኮሜንቶች ነበሩ። ስንት ይደርሳል? እሺ 99 ኮሜንቶች አሉን። 66 ነበር አሸናፊ የሚያደርገው። አንድ አሸናፊ ማን ይሁን? ብሩኖ መሐመድ። ስለዚህም ብሩኖ መሐመድ የሚለው አካውንት ኮሜንት ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። ዛሬም የዋጨታታይም ፕሮግራማችን እንደቀጠለ ነው። ዘና ፈታ ረሃ ይሁንላችሁ። መልካም ቆይታ። ትዕይንቱ የሚጀምረው የጨረቃን 70% በሚያጠፋ ግዙፍ የፍንዳታ ትዕይንት ነው። እሱም ቋሚ የሆነ የጨረቃ ግርዶሽ እንዲታይም ያደርገዋል። ወደ ምድር ስንመለስ የጃፓን ወታደሮች ሚስጥራዊ በሆነ ፍጡር ላይ ጥቃት ለመሰንዘር እየሞከሩ ነው። ነገር ግን በሚያሳዝን ሁኔታ ሁሉም ወታደሮቹ በኦክቶፐስ በሚመስል ጭራቅ ምክንያት ተጠርገው ይወጣሉ። ኦክቶፐሱ ጭራቅ ከጨረቃ ጥፋት ጀርባ ተጠያቂ እንደሆነ ይጠረጠራል። ምድርንም ለማጥፋት አቅዷል። ኩኒጋኦካ ጁኒየር ሃይ ስኩል በቶኪዮ ውስጥ ካሉት ታዋቂ የግል ትምህርት ቤቶች ውስጥ አንዱ ሲሆን ተማሪዎች በተለይም ደግሞ በአሁኑ ጊዜ 3ኛ አመታቸው ላይ ያሉት በሁሉም የትምህርት ዘርፎች ላይ የላቀ ውጤት ማምጣት ይጠበቅባቸዋል። ካልሆነ ደግሞ ክፍል 3E ወደሚባለው የማጠናከሪያ ክፍል ይዘዋወራሉ። በ3E ያሉ ተማሪዎች ከዋናው ትምህርት ቤት ህንጻ 1 ኪሎ ሜትር ርቆ በሚገኘው በተለየ ህንጻ ውስጥ ነው የሚማሩት። የሚገርመው ነገር ደግሞ ለጨረቃ ውድመት ተጠያቂ ሆነውና በሚቀጥለው አመት መጋቢት ላይም ተመሳሳይ ነገር ለማድረግ እቅድ ያወጣው ያኛው ቢጫ ፊት ያለው ጭራቅ ለክፍል 3E ተማሪዎች አስተማሪ ሆኗል። የመከላከያ ሚኒስተር ተወካይ የሆኑት ታዳኦሚ ካራሱማ የጭራቁ ፍጥነት ወደር የማይገኝነት መሆኑን ገልጸው ከሚቀጥለው አመት በፊትም የክፍሉ ተማሪዎች እንግዳውን ፍጡር እንዲገሉት አሳስበዋቸዋል። ፍጡሩ ምድርን የማጥፋት እቅዱን ለማዘግየትም በክፍል 3E ለማስተማር ከመንግስት ጋር ስምምነት ማድረጉን ይገልጽላቸዋል። ተማሪዎቹ ፍጥረቱን ለመግደልም ከመከላከያ ሚኒስተር የተሰጣቸው በሰዎች ላይ ምንም ጉዳት የሌላቸው፣ ለቢጫው ፍጡር ግን ገዳይ የሆኑ ልዩ ጥይቶችንና መሳሪያዎችን መጠቀም አለባቸው። ከመሄዱ በፊትም ካራሱማ ለተሳካ ግድያ ሽልማት 10 ሚሊዮን የን እንደሚሸልም ይነግራቸዋል። ይህም ነገር ግን ሁሉንም ተማሪዎች እንዲበረታቱ ያደርጋቸዋል። ተማሪዎቹን ለመርዳትም ከፍተኛ ችሎታ ያላት ነፍሰ ገዳይ የሆነችው አይሪና ፍጥሩን ለመግደል ተቀጥራለች። ነገር ግን እሷም ምንም አልተሳካላትም። ከዚያን ጊዜ ጀምሮ አይሪና የእንግሊዘኛ አስተማሪያቸው ለመሆን የትርፍ ሰዓት ስራ ትሰራለች። በመቀጠልም ክፍሉ በይፋ የግድያ ክፍል ይባላል። ናጊሳ የፊልሙ ዋና ተዋናይ ነው። ከላይ ሲታይ ተግባቢና አይናፋር ስብዕና ቢኖረውም እሱ ግን በጣም አስተዋይ ሰው ነው። ዓላማውን ለመረዳትም ለአዲሱ መምህሩ ጥብቅ ትኩረት በመስጠትና ሁሉንም መረጃ ደግሞ በማስታወሻዎች ውስጥ በመጻፍ ለማጣቀሻ ይጠቀማል። የመጀመሪያው የመግደል ሙከራ የሚከናወነው ቢጮ ፍጥረት በክፍል ውስጥ ሲያስተምር ነው። ናጊሳ በላዩ ላይ ስለቶችና ቦምቦችን ታጥቆ ስራውን ለማቅረብም ወደ መምህሩ ቀረበ። እናም በድንገት ጓደኛው ቦምቦቹን አፈነዳው። ይህም ክስተት ግን ናጊሳን ራሱን ሊገለው ተቃርቦ ነበር። የሚያበሳጨው ነገር ግን መምህሩ ፍንዳታውን ለማዳን በመቻሉ እቅዱ ከሽፏል። ይህ ብቻ ሳይሆንም መምህሩ ባልተሳካው የግድያ ሙከራ ተበሳጭቶ ከተማሪዎቹ አንዱን ለመግደልም ተቃርቦ ነበር። እንደዚህ አይነት ሞኝ ነገሮችን እንደገና ካደረጉም የተማሪዎቹን ዘመዶች እንደሚገላቸው ያስፈራራል። ፍጥሩ የማይገደል ስለሚመስልና እሱ ደግሞ አስተማሪያቸውም ስለሆነ የክፍሉ ተማሪዎች ስሙን ኮሮ ሴንሴ ብለው ለመጥራት ወሰኑ። ምንም እንኳን የግድያ ዋና ኢላማ እሱ እንደሆነ ጠንቅቆ ቢያውቅም ኮሮ ሰንሴ ግን ከሶስተኛ ክፍል ጋር መቀራረብ ችሏል። እነሱም በተራቸው እሱን እንዳስፈላጊ መምህራቸው ቆጥረውታል። በትምህርት ዘመኑ በሙሉ ቀደም ሲል የኤ ክፍል ተማሪ የነበረውና በክፍሉ የሶስተኛ ክፍል ተማሪን ከጥቃት በመከላከል ከእግደው የመጣው ካርማ ካባኔ ክፍሉን ተቀላቅሏል።
ኮሮሶንሴን ለመጀመሪያ ጊዜ ሲያገኙም ማታለል ይቻለ በጣም ጎበዝ ተማሪ ነው። ምንም እንኳን የአካዳሚክ ብቃቱ ቢኖርም ካርማ እርቢተኛና ከመጠን በላይ ደግሞ በራስ የመተማመን ስሜት ያለው ተማሪ ነው። ኮሮሶንሴም መጥፎ አመለካከቱን በተለያዩ መንገዶች ለማስተካከል ይሞክራል። ከተመርተ በኋላም ካርማና ናጊሳ በኮሮሶንሴ ይጣራሉ። ካርማ መምህሩ ከተማሪዎቹ አንዱን ለመጠበቅ ህይወቱን አደጋ ላይ ይጥል እንደሆነና ይህንን እንዲያደርግም ለመገዳደር ሲል ይጠይቀዋል። ነገር ግን ይቅድ የኮሮሶንሴን ደካማ ቦታውን ለማግኘትና ከዚያም እሱን ለመግደል የሚደረግ ከባድ ሙከራ ነው። ከዛም ካርማ ሽጉጡን ወደ መምህሩ እየጠቆመ በድንገት ከኮረብታው ላይ ዘሎ ወረደ። ነገር ግን በሆነ መንገድ ኮሮሶንሴ ያልተገደበ ድሩን በመስራት ተማሪውን ለማዳን ችሏል። ምንም እንኳን እቅዱ ባይሳካም ካርማ ግን ተስፋ አልቆረጠምና አንድ ቀን ግን እንደሚገለው ለፍጥሩ ይነግረዋል። የካራሱ ማሰልት ምንም መሻሻል ስላላሳየ የሱ ተቆጣጣሪ ፍጥሩን ለመግደልም ሌሎች ተማሪዎችን ወደ ሶስተኛ ኢ ለማሰማራት ወሰነ። ሪትሱ በሚባል ሳጥን ውስጥ የተጫነ AI ቴክኖሎጂም ክፍል ውስጥ ተገጠመ። ሪትሱ በኮሮሶንሴ ላይ ብቻ ኢላማውን በማድረግ ብዙ የላቁ ወታደራዊ መሳሪያዎችን የታጠቀ ሲሆን መምህሩ ግን ሁሉንም ጥይቶችን መሸወድ ችሏል። የሪትሱ መምጣት ለተማሪዎች ምንም አይነት ምቾት አልፈጠረም። ምክንያቱም ክፍል ውስጥ በሚማሩበት ጊዜም መተኮሱን እየቀጠለ ስለነበር ነው። ጭራሽ ደግሞ ተማሪዎቹ ከትምህርት በኋላ ጥይቶቹን ማንሳት ነበረባቸው። በዚህ ምክንያትም ተማሪዎቹ እሷን በፕላስተርና በሰንሰለት ለመቆለፍ ወሰኑ። አንድ ቀን ኮሮሶንሴ ወደ ሪትሱ ቀረበና አንዳንድ ምክሮችን ሰጣት። ይህም ከሌሎች ተማሪዎች ጋር እንዲተባበር በማበረታታት ነው። ከዛም ኮሮሶንሴ AI-ውን እንድትማርበትም ለሪትሱ የተወሰነ መረጃዎችን ይሰጣታል። በሚቀጥለው ቀን ሪትሱ አንዳንድ መግለጫዎችን መናገር ችላለች። ከተማሪዎቹ ጋር ያላትን ወዳጅነት ለማጠንከርም የስልክ መተግበሪያ ፈጥራለች። ክፍሉ ሊጀምር ሲልም ከየት መጣ ሳይባል ኢቶና የሚባል እንግዳ ልጅ ክፍል ውስጥ ገባ። ራሱን ከኮሮሶንሴ የበለጠ በጣም ጠንካራ ነኝ ይላል። ከክፍል በኋላም እንዲዋጋው ይሟግተዋል። ኢቶናም ቢሆን እንደ ዋና መሳሪያዎቹ ተምዘግዛጊ ነገሮች አሉት። ኮሮሶንሴ ተምዘግዛጊ ነገሮቹን ሲመለከትም በጣም ይናደዳል። ኢቶናንም እነዚህን ተምዘግዛጊዎች ከየት እንዳመጣ ጠየቀው። ነገር ግን ኢቶና ኮሮሶንሴን ችላ በማለት ማጥቃቱን ይቀጥላል። ኢቶና ኮሮሶንሴን ሊያሸንፈውም ሊገድለውም ተቃርቧል። ነገር ግን ኮሮሶንሴ ተማሪዎቹ በሚጠቀሙበት መሳሪያ ልጁን መጥቶ ከክፍል ያስወጣዋል። ኢቶና በፍልሚያው ከተሸነፈ በኋላም ነጭ የለበሰ አሳዳጊው ከትምህርት ቤቱ ይወስደዋል። ከትምህርት ቤት በኋላ ኮሮሶንሴ ክፍሉን ለማስተማር ስላለው እውነተኛ ዓላማ በተማሪዎቹ ይጠየቃል። እሱም ግን ይህንን የሚያደርገው ለአንዳንድ ሰው የገባውን ቃል ለመፈጸም ነው ሲል ይመልስላቸዋል። ወደ ተማሪዎቹ ለመቅረብም ኮሮሶንሴ የግድያ ማሰልጠኛ ካምፕን በመፍጠር እያንዳንዱ ተማሪ ጥሩ ባልሆኑበት የትምህርት ርዕሰ ጉዳያቸው በማሻሻያ ለማስተማርም ፍጥነቱን ይጠቀማል። አንድ ቀን ምሽት ላይ ኮሮሶንሴ ወደ ሴቶቹ ክፍል ሾልኮ ገባና በሴት ተማሪዎቹ ተገዶም የፍቅር ሕይወቱን እንዲያካፍል ቢጠየቅም ጥያቄውን ግን አምልጦ ወዲያውኑ ይሸሻል። ከጥቂት ጊዜ በኋላም የካራሱ ማሚና በታካኦካ ተተክቷል። እሱም በስፖርት ላይ ያተኮረ ልምድ ያለው መርማሪ ነው። ካራሱማ የተቀየረውም በግድያ ተልእኮ ላይ ምንም አይነት መሻሻያ እያሳየ ስላልሆነ ነው። መጀመሪያ ላይ ታካኦካ በጣም ደስተኛና ለተማሪዎችም ብዙ ትኩረት የሚሰጥ ይመስላል። ነገር ግን አይሪና የታካኦካን ታሪክ በጥልቅ መፈተሽ ትችላለችና እሱ በጣም ጠበኛ ሰው መሆኑን አውቃለች። ትክክለኛው የታካኦካ ባህሪም ከተማሪዎቹ ባንዱ ላይ አካላዊ ጥቃት ሲፈጽም ይታያል። ካራሱማ መሃል ላይ በመግባትም በተማሪዎቹ ላይ የከፋ ነገር እንዳያደርግ መከላከል ችሏል። በምትኩ ግን ታካኦካ ከተማሪዎቹ አንዱን እንዲፋለሙት ይሟግተዋል። ካራሱማ በናጊሳ ውስጥ ያለውን የግድያ ችሎታ አይቶ ከባለጌው አስተማሪ ጋር እንዲዋጋ ይጠይቀዋል። እሱም ግን በእርጋታና ሊገመት በማይችል እንቅስቃሴ ታካኦካን ለማሸነፍ ችሏል። ናጊሳ ስላሸነፈም መምህሩ በአፍረት ትምህርት ቤቱን ለቆ ለመውጣት ተገዷል። በማግስቱ ከተማሪዎቹ አንዱ የሆነው አኩዳ ለኮሮሶንሴ መርዝ ይሰጠዋል። ውህዱም ሶዲየም ሃይድሮክሳይድ ሲሆን እሱም እንዲጠጣው ይጠይቀዋል። መርዙም ግን እሱን ከመግደል ይልቅ የኮሮሶንሴን ኃይል ይጨምርለታል። ምክንያቱም ደግሞ ህዋሶችን ማነቃቀት ስለቻለ ነበር።
በመቀጠልም ኮሮሴንሴ ተመርቱን ይቀጥላል። ነገር ግን በድንገት ተማሪዎቹ እሱን በመግደል 10 ቢሊዮን የን ማግኘት ከቻሉ ለምን መማር እንደሚያስፈልጋቸው ይጠይቁታል። በመቀጠል ኮሮሴንሴ ተማሪዎቹን ለማነሳሳት አይሪናና ካራሱ ማንጨምሮ ሁሉንም ተማሪዎቹን በሜዳው ይሰበስባል። በራስ የሚተማመን ነፍሰ ገዳይ ምን ጊዜም ሊተማመንበት የሚችል የመጠባበቂያ ቀድ እንደሚኖረውም ያብራራላቸዋል። ይሄ መተክቀድ ማለት ኮሮሴንሴን የሚገሉት እነሱ ካልሆኑ ተማሪዎቹ ለወደፊት የሚማሩት ተማርተ ማለት ነው። ኮሮሴንሴ ወታደራዊ ነገሮችን የመስረቅ ችሎታውን ያሳያቸዋል። ተማሪዎቹ ድንቅ ነፍሰ ገዳይ ለመሆንና እሱን ለመግደል በሁሉም ነገር የላቁ መሆን እንዳለባቸውም ይነግራቸዋል። የማጠቃለያ ፈተና በቅርቡ እየመጣ ነው። እናም ተማሪዎቹ ጥሩ ውጤት እንዲያመጡ ለማነሳሳትም ኮሮሴንሴ የአምስት የአካዳሚክ ትምህርት ከፍተኛ ተማሪዎችን ተምዘግዛግ እጁን የመቁረጥ ድል እንደሚሰጣቸው ቃል ይገባላቸዋል። ይህም ግን በከፍተኛ ፍጥነት ይቀንሰዋል። ይህም ማለት እሱን የመግደል ድሉ ይጨምራል ማለት ነው። ከዚያን ጊዜ ጀምሮ ኮሮሴንሴ በፍጥነት ችሎታው ለተማሪዎቹ የተወሰነ ትምህርቶችን በቀጥታ የሚማሩባቸው ቦታዎች ላይ በመምጣት የመማር የመጀመሪያ ተመክሮ ይሰጣቸዋል። ከዛም የመጨረሻው ፈተና ውጤት ይፋ ይሆናል። ናካራሙ፣ አኩዳና ካርማ በእንግሊዘኛ በሳይንስና በሂሳብ ከፍተኛ ውጤቶችን ለማግኘት ችለዋል። እንዲሁም በሆም ኢኮኖሚክስ የላቀ ውጤት ያስመዘገቡ ተማሪዎች 3 ተማሪዎች ነበሩ። ስለዚህም እነዚህ 6 ተማሪዎች የኮሮሴንሴን ተምዘግዛጊጆችን ለማጥፋት እድል ይኖራቸዋል። ከተማሪዎቹ አንዱ በበጋው በዓል ጊዜ ግድያውን ለማቀድ ሐሳብ አቅርቧል። እናም ሙሉ ክፍሉም ተስማምቷል። ተማሪዎቹ ግድያው በትክክለኛው ስልት ስኬታማ እንደሚሆን ለማረጋገጥ አንዳንድ ዝግጅቶችን እያደረጉ ነው። በመጨረሻም የሞት ፍርድ ቀን ደርሷል። ኮሮሴንሴን ማሰር ችለዋል። እናም ጥቃቱን ጀመሩ። ለናጊሳ መልከታ መስጋና ይግባውና ክፍሉ የኮሮሴንሴን ድክመቶች ከሆኑት አንዱን ውሃ አግኝቶ መድረኩን ሙሉን ወደ ውሃ ፓርክነት ለውጠውታል። ለመጨረሻው ምት ሁለት ተማሪዎች የመጨረሻ ጥቃታቸውን ጀመሩ። በዚህ ምክንያትም ኮሮሴንሴ በድንገት ይፈነዳል። ነገር ግን ኮሮሴንሴ ከመገደል ለመዳን ወደ ኳስነት ተቀይሯል። በድንገት ግን ታካኦካና ባልደረቦቹ ብዙ ተማሪዎችን የመረዘን ወንጀለኞች ነን በማለት 3ኛ ኢክፍልን ተጋፈጡ። ታካኦካ ከኮሮሴንሴ ጋር ጸረ መድኃኒቶችን ለመገበያየት ያቀርብለታል። ናጋሲና ካርማ በቡድን በመሆን ኮሮሴንሴንን አሁን ለታኦካ መትሰራውን ኢቶናንን ለመከላከር ሲሞክሩ፣ ሌሎቹ ተማሪዎች ደግሞ ለተመረዙት ተማሪዎች መድኃኒት ለማግኘት ይሞክራሉ። እሱን ለመምታት ቢታገሉም ናጋሲና ካርማ ከኢቶና ኃይል ጋር ምንም አይጣጣሙም። ነገር ግን በድንገት እንደታቀደውም የኢቶና ተምዘግዛጊ ኃይል የሚያዳክም ከባድ ዝናብ ተፈጠረ። በጦርነቱ መጨረሻም ናጊሳ ተምዘግዛጊዎቹን ከኢቶና ላይ ለመቁረጥ ቻለ። እንዳለመታደል ሆኖ ግን ታካኦካ ከተማሪዎቹ አንዷን እንዳገተና ሊገላት እንደዛተም በሪትሱ ይነገራቸዋል። ለናጊሳ የማሰብ ችሎታ ምስጋና ይግባውና ታካኦካን በውሸት ኳስ ማታለል ቻሉ። ከዚያም ተማሪዎቹ ጠረጴዛውን ገልብጠው ታካኦካንና ባልደረቦቹን በራሳቸው መሳሪያ መቅጣት ቻሉ። በፊልሙ መጨረሻ ላይ ኮሮሴንሴ ወደ ወታደራዊ ተቋሙ ተወስዷል። ለጥቃት የተጋለጠ መሆኑን በመመልከትም መንግስት ሐዘን በተሰማቸው ተማሪዎቹ ፊት ህዝባዊ የሞት ቅጣት ለመፈጸም እያቀደ ነው። ከመገደሉ በፊትም ኮሮሴንሴ ተማሪዎቹ በሴሚስተር ጊዜ ጥሩ መሻሻል እንዳሳዩ በመናገር የመጨረሻ ቃላቱን ተናግሯል። ሆኖም ግን ኮሮሴንሴን መግደል ያን ያህል ቀላል አይደለም። ከግድያው መትረፍ ችሏልና ክፍል 3 ኢን ለሁለተኛ ጊዜ ማስተማር እንዲቀጥል ተፈቅዶለታል። ይህም ክፍል 3 ኢ የግድያ ክፍል እንዲሆን አድርጎት ኢቶና አሁንም በቋሚነት ተመዝግቧል። የዛሬው የዋጨታታይም የመቶ ብር አሸናፊ የሚያደርገው ቁጥር 40 ቁጥር ነው። ስለሆነም መጀመሪያ ላይ ቪዲዮ ላይክ በማድረግ በመቀጠልም ኮሜንት ሴክሽን ላይ 40 ቁጥርን በመጻፍ ነገ የመቶ ብር ተወዳዳሪ መሆን ትችላላችሁ። እንዲሁም በየዕለቱ ፊልም ስንለቅም የማሳወቂያ መልእክት እንዲደርሳችሁ ሰብስክራይብ ማድረግና የደወል ምልክቱንም መጫናችሁን አትዘንጉ። መልካም እድል። ፊልሙ እንደ ተመቻቹ አልጠራጠረም። እንደዚህ አይነት ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ። መልካም ቆይታ።